ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? እኔ ያለው እግዚአብሔር ይመስገን። ሳምንቱ እንዴት ነበር? ዛሬ ስለ ሊሚት ኤንድ ኮንቲኒቲ እንድናወራ አፕላይድ ማቴማቲክስ ዋን ላይ ለዩኒቨርሲቲ ተማሪዎች ዛሬም ተመልሼ መጥቻለሁ። ባለፈው ስለ ቬክተር አውርተን ነበረ። ቬክተር ስፔስ ላይ ትንሽ ቀረናል፣ እሱን እንቀጥሏለን። ሜትሪክስም እንቀጥላለን። ቆየት ብለን ደግሞ ስለ ዴሪቬቲቭም እንሄዳለን። እያየን የትኛው ቅደም የትኛው ቅደም የሚለውን እያየን እንቀጥላለን ማለት ነው። ዛሬ ስለ ሊሚት ኤንድ ኮንቲኒቲ ከኔ ጋር ከእናንተ ወርክሽት ከነምበር ቱ እንጀምራለን። ያስኬደን ያህል ሄደን ከዛ በኋላ ደግሞ በቀጣዩ ቀናቶች ውስጥ እንለቃለን ማለት ነው። የሚሆነውን ነገር እያየን እንጨምራለን። ይሄ ማ ቲቶሪያል ዊዝ ዴቭ ማርክ የሚባል ቻናላችን ነው። ዴቭ ደግሞ እኔ ነኝ። ስለዚህ ቻናሉ ለብዙዎች እንዲደርስ ፕሊዝ ሼር አድርጉ፣ ሰብስክራይብ አድርጉ። ሰብስክራይብ ያላደረጋችሁ ለሌሎች እንዲደርሱ የቻላችሁን አድርጉ። እኔ ደግሞ ያለኝን ነገር ከመስጠት አልቆጠብም ማለት ነው። ዛሬ ስለ ሊሚት እንዳልኳችሁ እናያለን ዘርዘር አድርገን። አብራችሁን ሁኑ። ኩዌስቸን ነምበር 1 ሊሚት ኦፍ ኤች ስኩዌር ታይምስ 1 ፕላስ 1 ኦቨር ኤች ስኩዌር አስ ኤች አፕሮች 0 ነው የተሰጠን። እንደዚህ አይነት ጥያቄ ላይ ዲስትሪቢዩት ብናደርገው ምን ይሆናል? ሊሚት ኦፍ ኤች ስኩዌር ታይምስ 1 ኤች ስኩዌር ፕላስ ኤች ስኩዌር ታይምስ 1 ኦቨር ኤች ስኩዌር ደግሞ 1 ይሆናል። አሴች አፕሮች 0 ከዛ በኋላ ዳይሬክት ሰብስቲቲዩት ስናደርገው በኤች ፋንታ 0 0 ስኩዌር ፕላስ 1 ኢዝ ኢኳል ቱ 1 ይሆናል ማለት ነው። ኦኬ ኩዌስቸን ነምበር 2 ሊሚት ዋይ ኪዩብ ማይነስ 1 ኦቨር ሩት ዋይ ማይነስ 1 አስ ዋይ አፕሮች 1 ነው። 1 ብከትበት 1 ማይነስ 1 0 ኦቨር 0 የሚመጣ የሊሚት ጥያቄ ነው። ይሄ በደሪቬቲቭ ይሰራል፣ በኋላ አሳያችኋለሁ። አሁን ግን በራሽናላይዝ ብናደርገው ይሄንን በሩት ዋይ ፕላስ 1 ብናባዛው የላይኛውንም በሩት ዋይ ፕላስ 1 ብናባዛው ምን ይሆናል? ከላይ ያለው ዋይ ኪዩብ ማይነስ 1 ኢንቱ ሩት ዋይ ፕላስ 1 ይሆናል። ከስር ያለው ደግሞ ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ኤ ስኩዌር ማይነስ ቢ ስኩዌር ነው፣ ፎርሙላ ነው። ኤ ይሄኛው ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ኤ ስኩዌር ማይነስ ቢ ስኩዌር ነው። ኤ ሩት ዋይ ነው፣ ስኩዌር ሲሆን ዋይ ይሆናል። ማይነስ ቢ ደግሞ ዋን ነው፣ ስኩዌር ሲሆን ደግሞ ዋን ይሆናል ማለት ነው። እዚህ ጋር ከደረስም በኋላ ዋይ ኪዩብ ማይነስ 1ን ዋይ ኪዩብ ማይነስ 1 ኪዩብ ብለን ማንበብ እንችላለን። ይሄም ደግሞ ኤ ኪዩብ ማይነስ ቢ ኪዩብ ይሆናል ማለት ነው። ኤ ኪዩብ ማይነስ ቢ ኪዩብ ደግሞ ፎርሙላው ምንድነው? ኤ ማይነስ ቢ ታይምስ ኤ ስኩዌር ፕላስ ቢ ስኩዌር ፕላስ ኤ ቢ ነው። ሶ ዋይ ኪዩብ ማይነስ 1 ኪዩብ ምን ይሆናል? ዋይ ማይነስ 1 ኢንቱ ዋይ ስኩዌር ፕላስ 1 ስኩዌር ኢዝ 1 ፕላስ ዋይ ታይምስ 1 ኢዝ ዋይ። ከዛችኛው አለችን ኢንቱ ሩት ዋይ ፕላስ 1 አለችን እዚህ ጋር ኦቨር ዋይ ማይነስ 1 ይሆናል ማለት ነው። ሶ ናው ዋይ ማይነስ 1 በዋይ ማይነስ 1 ካንስል አውት ይሆናል። ከዛ በኋላ በዋይ ፋንታ 1ን እንከታለን ማለት ነው ሊሚት ጥያቄያችን። ሶ 1ን ስንከት ይሄ ካንስል አውት ሆኗል። በዋይ ፋንታ 1 ስንከት 1 ስኩዌር ኢዝ 1 ፕላስ 1 ፕላስ 1 ታይምስ ሩት 1 ፕላስ 1 ይሆናል ማለት ነው። ሶ ይሄ ምን ይሆናል ማለት ነው? 1 ፕላስ 1 ፕላስ 1 3 ታይምስ ሩት 1 ኢዝ 1 1 ፕላስ 1 ኢዝ 2 3 times 2 is equal to 6 ይሆናል ማለት ነው። ኦኬ ሶስተኛው ጥያቄ ላይ ደርሰናል። ሶስተኛው ጥያቄም እንደሚለው ሊሚት ኦፍ ሩት ውስጥ 7 ፕላስ 3 ሩት x ማይነስ 3 ከውጭ ኦቨር x ማይነስ 8 ነው የሚለው። አስ x አፕሮች 8 ነች፣ አስ x አፕሮች 8 ነች። 8 ስንከት እዚሁ 3 ሩት ኦፍ 8 2 ነው፣ 2 ፕላስ 7 9 ይሆናል። ከሩቱ ሲወጣ 3 ይሆናል። 3 ማይነስ 3 0 ነው። ከስርም 8 ማይነስ 8 ስንከት 0 ይሆናል። 0 ኦቨር 0 ፎርም ነው። ሶ ምን እናድርገው? የላይኛውን ራሽናላይዝ እናድርገው። ራሽናላይዝ ለማድረግ እንደምታውቁት በፕላስ ሳይኑ ማባዛት ነው። ሶ እዚህ ጋር ምን ይሆናል? ራዲካል 7 ፕላስ 3 ሩት ነች፣ 3 ሩት ኦፍ x ማይነስ 3 ነበረን። ይህን በማናባዘዋለን ማለት ነው። በራዲካል 7 ፕላስ 3 ሩት x በፕላሱ በፕላስ 3 እናባዛለን ማለት ነው። ኦቨር ከስር ማን አለን? ኤክስ ማይነስ 8 አለን። ሶ እዚህ ጋር ምን ይሆናል? ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ይሆናል። ይህንን ኤ ብንለው ይህንን ቢ ብንለው ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ይሆናል። እሱ ደግሞ እንደምታውቁት ኤ ስኩዌር ማይነስ ቢ ስኩዌር ነው። ሶ ይህንን ስኩዌር ስናደርገው ምን ይሆናል? እዚህ ጋር 7 ፕላስ 3 ሩት ኦፍ ኤክስ ይሆናል። ማይነስ ይህን ደግሞ ስኩዌር ስናደርገው 9 ይሆናል። ምክንያቱም ኤ ስኩዌር ማይነስ ቢ ስኩዌር ይሄ ስለሚሆን ማለት ነው። ኦቨር ደግሞ ከስር ማን አለን? ኤክስ ማይነስ ኤት አለን። ይሄ ምን ይሆንልናል? እዚህ ጋር ስሪ ሩት ኦፍ ኤክስ አለን። እዚህ ጋር ደግሞ 7 ማይነስ 9 ማይነስ ቱ አለን። ኦቨር ማን አለን? ኤክስ ማይነስ ኤት አለን ማለት ነው። ሶ እንዴት መጣልን? ከላይ ያለውን ጥያቄ ስናየው በኮንጁጌቱ አባዛ ነው። ለኮምፕሌክስ ነምበር ኮንጁጌት ስለሚባል ማይነሱን በፕላስ ስትቀይሩት እሱን ተርም እንጠቀመውና
ይሄን በፕላስ አባዛ ነውና በኮንጁጌቱ አባዛ ነውና ኦቨር ኤክስ ማይነስ የታደረግ ነው ሶ ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ስኩዌር ማይነስ ቢ ስኩዌር ነው ኤ ስኩዌር ማይነስ ቢ ስኩዌሩ ይሄን ስኩዌር ስናደርገው 7 ፕላስ ሩት ኤክስ ሆነ ከዛ 3ን ስኩዌር ስናደርጋት 9 መጣ ኦቨር ኤክስ ማይነስ 8 አለን ማለት ነው ይሄ ከዛ በኋላ 7 ማይነስ 9 ማይነስ 2 ነው 3 ሩት ኤክስ ይኸው እዚህ ጋር 3 ሩት ኤክስ አለች ኦቨር ኤክስ ማይነስ 8 ይመጣል ማለት ነው ከዚህ በኋላ ምንድነው የምናደርገው እዚህ የሁለቱን ከላይ ያለው ኒውሜሬተሩና ዲኖሚኔተሩን ምንድነው አንድ የሚያረጋቸው ነገር ብለን ስናስብ x - 8 እንዴት አድርገን መጻፍ እንችላለን x the power of 1 over 3 እንደዚህ ማለት ነው x the power of 1 over 3 the power of 3 ማድረግ እንችላለን ማይነስ እዚህ ጋር ደግሞ ምን አለን 8 ደግሞ ምን አድርገን መጻፍ እንችላለን 2 cube አድርገን መጻፍ እንችላለን x the power of 1 over 3 the power of 3 ማለት 3 በ3 ስለሚጠፋ x ማለት ነው 2 cube ደግሞ 8 ማለት ነው አሁን ይሄንን a አድርጌ ኮሰርኩት a cube - b cube ሆነልን a cube - b cube ደግሞ ምንድነው የሚሆነው a cube - b cube ደግሞ ምንድነው የሚሆነው ፎርሙላው እዚህ ጋር በጽፍላችሁ a cube - b cube is equal to a - b times a square plus b square plus ab ነው ፎርሙላው now n ይሄንን አድርገን ኮሰርነው ምን ይሆናል ማለት ነው x - 8 ማለት ይሄ a ማለት x the power of 1 over 3 cube minus 2 cube a b አድርገን ኮሰርነው ምን ይሆናል ማለት ነው x - 8 እዚህ ጋር ምን ይሆናል x the power of 1 over 3 minus 2 times x the power of 1 over 3 square ሲሆን x the power of 2 over 3 ይሆናል plus b square b ደግሞ b አድርገን ኮሰርነው 2 ስለሆነ square ስናደርጋት ምን ትሆናለች 4 ትሆናለች ማለት ነው plus a times b ሁለቱን ስናባዛው 2 times x the power of 1 over 3 ይሆናል ማለት ነው ከዚህ በኋላ ምን እንደሚጠበቅብን በx - 8 ፋንታ ይሄኛውን አሁን ያገኘነውን ይሄኛውን መክተት ነው የሚጠበቅብን ይሄን ማለት ነው ሶ እዚህ ጋር بنሰራው የቀረውን እዚህ ጋር بنሰራው እዚህ ጋር የነበረው አለ ይሄ ማለት ምን ማለት ነው x the power of እዚህ ጋር x the power of 1 over 3 minus 2 አለ x the power of 1 over 3 minus 2 ማለት እቺ ማለት ነች ኦቨር በx - 8 ፋንታ ደግሞ ይሄንን ከተታለን ይሄን ስንከተው ምን ይሆናል ማለት ነው እዚህ ጋር x the power of 2 over 3 plus 4 እዚህ ጋር ማለት ነው plus እዚህ ጋር ደግሞ 2x the power of 1 over 3 ይሆናል times ማን አለ እዚህ ጋር times እዚህ ጋር ላርጋት times x the power of 1 over 3 minus 2 x the power of 1 over 3 minus 2 ይሆናል ይሄ በዚህ cancel out ሆነ ማለት ነው denominator denominator cancel out ሆኖ ከዚህ በኋላ ምን ይቀራል is equal to is equal to ማን ይቀራናል ከላይ 1 ይቀራናል ከስር ደግሞ x the power of 2 over 3 plus 4 plus 2x the power of 1 over 3 የዚህ ሊሚት as x approach 8 ነው የተጠየቀው ማለት ነው እንደሚታያችሁ እዚህ ጋር rationalize ካደረግነው በኋላ በx - 8 ፋንታ ምን ከተተን እዚህ ጋር ይሄኛውን ከተተን ማለት ነው ይሄን ወስደን በx - ፋንታ ከተተነው so ይሄኛውን እዚህ ጋር rewrite አደረግነው ከዛ በኋላ ደግሞ በx - 8 ፋንታ ይሄኛውን ከተተን ማለት ነው እዚህ ጋር ያገኘነው so x the power of 1 over 3 minus 2 by x the power of 1 over 3 minus 2 ተጣፋለን ከላይ 1 አለን ከታች ደግሞ ይያለን አሁን as x approach 8 ስለተጠየቀን እዚህ ጋር 8ን መክተት ነው ማለት ነው is equal to ምን ይሆናል 1 over 8 square ሆኖ 64 ይሆናል 64 the power of 1 over 3 ማለት 3 root of 64 4 ይሆናል plus እዚህ ጋር 4 አለን plus እዚህ ጋር ደግሞ 8 the power of 1 over 3 ማለት 3 root of 8 ነው which is 3 root of 8 2 ነው 2 times 2 ደግሞ 4 ይሆንልናል ማለት ነው ሶ እዚህ ጋር ስንሰራው 1 plus 4 4 4 3 ጊዜ 12 ይሆንልናል 1 over 12 ይሆንልናል ማለት ነው ሶ ይሄኛውን ጥያቄ እንደዚህ አይነት ጥያቄ ከመጣብን ብዙ ዋናው ነጥብ ኒውሜሬተሩ እና ዲኖሚኔተሩ ላይ ያላቸውን ሪሌሽን ማወቅ ነው አሁን x - 8 ን የጻፍኩት በኒውሜሬተሩ ፎርም ነው የጻፍኩት ከዛ በኋላ ኒውሜሬተሩን በዲኖሚኔተሩ ለማጥፋት ማለት ነው ናው አውደ አራተኛው ጥያቄ እንሄዳለን ኦኬ ጋይስ ኳሽን ነምበር 4 ኳሽን ነምበር 4 ማለት አይ ቲንክ እናንተ ጋር የወርክሺታችሁ ሁለተኛው ጥያቄ ዲ መሰለኝ ከወርክሺት ነው እየሰራ ያለሁት ኳሽን ነምበር 4 ምንድነው የሚለው ሊሚት y the power of 1 over 3 minus 2 over y minus 8 as y approach 8 ነው የሚለው ኤግዛክትሊ ቀድሞ አይነት ጥያቄ ነው ስለዚህ የሚጠበቅብን y minus 8 እንደ ቀድሞ in terms of this በዚህ ፎርም መሰረት በጽፈው ምን ይሆናል y ማለት y the power of 1 over 3 the whole cube ሆነ ይችላል 3 በ3 ካንስል ሆነ y ስለሚሆን ማለት ነው 8ን ደግሞ 2 cube ማድረግ ይችላል ስለዚህ ምን ሆነ a cube - b cube ሆነ
እዚህ ጋር ደግሞ ቅድም እንዳወሯችሁ ኤ ኪዩብ ማይነስ ቢ ኪዩብ ምንድን ነው ፎርሙላው? ኤ ኪዩብ ማይነስ ቢ ኪዩብ ኢዝ ኢኳል ቱ ኤ ማይነስ ቢ ታይምስ ኤ ስኩዌር ፕላስ ቢ ስኩዌር ፕላስ ኤ ቢ ነው ፎርሙላው ብለናል። ሶ ኤ ኪዩብ ማይነስ ቢ ኪዩብ ኢዝ ኢኳል ቱ ኤ ማይነስ ቢ ታይምስ ኤ ስኩዌር ፕላስ ቢ ስኩዌር ፕላስ ኤ ቢ ብለናል። ስለዚህ ኤያችን ማን ነው እዚህ ጋር? ዋይ ፓወር ኦፍ 1 ኦቨር 3 ነው። ቢያችን ደግሞ ማይነስ 2 ኪዩ ነው። ኤ ኪዩብ ማይነስ ቢ ኪዩብ ማለት ዋይ ማይነስ 8 አችን ነው ማለት ነው ይሄ ነገር። ሶ እዚህ ጋር ዋይ ማይነስ 8 ምን ሆኖ ማስቀመጥ ይቻላል ማለት ነው? ዋይ ፓወር ኦፍ 1 ኦቨር 3 ዊች ኢዝ ኤ ማለት ነው፣ ማይነስ 2 ዊች ኢዝ ቢ ማለት ነው። ከዛ ኤን ስኩዌር ስናደርገው እዚህ ጋር ዋይ ፓወር ኦፍ 2 ኦቨር 3 ፕላስ ቢን ስኩዌር ስናደርገው 4 ፕላስ ኤ እና ቢን ስናባዛቸው 2 ዋይ ፓወር ኦፍ 1 ኦቨር 3 ይመጣልናል። ስለዚህ ዋይ ማይነስ 8 እዚህ ጋር ካገኘ እዚህ ጋር በዋይ ማይነስ 8 ፋንታ ይህን መክተት ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው? ሊሚት የሆንና አስ ዋይ አፕሮች 8 ከላይ እንዳለ ማስቀመጥ እንችላለን። ዋይ ደ ፓወር ኦፍ 1 ኦቨር 3 ማይነስ 2 ይሆናል። ኦቨር እዚህ ጋር ግን ኦቨር ዋይ ማይነስ 8 የሚለውን በዋይ ማይነስ 8 ፋንታ ይህንን ሰብስቲቱት እናደርገዋለን። ስለዚህ ምን ይሆናል ማለት ነው? ይህን ሰብስቲቱት ስናደርገው ዋይ ደ ፓወር ኦፍ 1 ኦቨር 3 ማይነስ 2 which means this one ማለት ነው times n ስንከተው y the power of 2 over 3 plus 4 plus 2y the power of 1 over 3 ይሆናል። so ከዚህ በኋላ ቀደም እንዳደረግ ነው ይሄ በዚህ cancel out መሆን ይችላል፣ ይሄ በዚህ cancel out መሆን ይችላል። so እዚህ ጋር is equal to 1 ይቀላል ኒውሜሬተሩ ላይ ዲኖሚኔተራችን ላይ ደግሞ y the power of 2 over 3 plus 4 plus 2y the power of 1 over 3 ይቀራል ማለት ነው። አሁን as y approach 8 ስለሆነ በy ፋንታ 8 ስንከት ምን ይሆናል ማለት ነው? 1 over 8 square 64 ነው። 64 the power of 1 over 3 ማለት 3 root of 64 4 ይሆናል። እዚህ ጋር 4 አለን ራሱ። እዚህ ጋር y the power of 1 over 3 በy ፋንታ 8 ስለሆነ 8 the power of 1 over 3 ማለት 3 root of 8 ነው which is 2. 2 times 2 ደግሞ 4 ነው። ይሄን ኮምፒት ስናደርገው 1 over 3 4ዎች 12 ይሆንልናል። just 1 over 12 ይሆናል መልሳችን ማለት ነው። ስለዚህ አሁን ወደ አምስተኛው ጥያቄ እንሄዳለን። ኦኬ question number 5 ላይ ደርሰናል። question number 5 ደግሞ የሚለው በእናንተ to e ማለት ነው i think so limit x square minus 4 over x cube minus 8 as x approach to ነው የሚሆነው። directly to substitute እናደርግ 2 square 4 minus 4 0 2 cube minus 8 0 over 0 ይሆናል። 0 over 0 በሚሆነበት ጊዜ ሌላ በደሪቬቲቭ የሚሰራበት መንገድ አለ። አይ ቲንክ እቺኑ ጥያቄ ተጠቅሜ በኋላ ጊዜ ካለኝ አሳያቸዋለሁ። አሁን ግን በኖርማል መንገድ ኮምፒውተር እናድርግ። ሶ አሁን እዚህ ጋር ስናየው ሁለቱም ፋክተር ማውጣት እንችላለን። አሁን የሊሚት ጥያቄዎች ላይ ምንድነው ይሄን አይነን እንዴት ሪሌት አደርጋለሁ የሚለውን ኮንሰፕት ማወቁ ነው ሞር የሚያቀልና ሞር ፕራክቲስ በተደረገ ቁጥር እንደዚህ አይነት ነገር ደግሞ ይቀራል። እዚህ ጋር እንደምታዩት x ስኩዌር ሆኖ 4 ን ኢን ተርምስ ኦፍ ስኩዌር ብንጽፋት ምን ትሆናለች? x ስኩዌር እዚህ ጋር ይሄ ምን ይሆናል? x ስኩዌር ማይነስ 2 ስኩዌር ይሆናል። ከስር ደግሞ x ኪዩብድ እንዳለ 8ን ኢን ተርምስ ኦፍ ኪዩብ ብጽፈው ምን ኪዩብ ነው የሚሆነው? 2 ኪዩብ ነው የሚሆነው። ሶ እዚህ ጋር a ስኩዌር ማይነስ b ስኩዌር አለን። እዚህ ጋር ደግሞ a ኪዩብ ማይነስ b ኪዩብ አለን። ሶ a ስኩዌር ማይነስ b ስኩዌር ደግሞ ማለት a ማይነስ b ታይምስ a ፕላስ b ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው? ሊሚት as x approach to ይሆንና a ስኩዌር ማይነስ b ስኩዌር a ማይነስ b ታይምስ a ፕላስ b ነው ካልኳችሁ a x ነው b ደግሞ 2 ነው። a ማይነስ b ታይምስ a ፕላስ b ሆነ ማለት ነው። የታችኛው ደግሞ a ኪዩብ ማይነስ b ኪዩብ ነው። a ኪዩብ ማይነስ b ኪዩብ የቀድሞ ሁለት ጥያቄዎች ላይ እንዳየን ምን እንደው ፎርሙላው a ማይነስ b which is a x ነው b ደግሞ 2 ነው። a ማይነስ b ታይምስ a ስኩዌር ፕላስ b ስኩዌር b ደግሞ 2 ነው ፕላስ ab ሁለቱን ደግሞ ስናባዛ 2x ይሆናል ማለት ነው። ከዚህ በኋላ x ማይነስ 2 በx ማይነስ 2 ካንስል አውት ይሆንና x plus 2 over x square plus 2 square plus 2x ይሆናል። አሁን as x approach 2 ስለሆነ ቀጥታ 2 substitute ማድረግ ነው ማለት ነው። ስለዚህ 2 plus 2 እዚህ ጋር 4 ይሆናል ከላይ። ከስር ደግሞ 2 square 4 ነው plus 2 square again 4 ነው plus 2 times 2 4 ነው። ስለዚህ 4 over 4 4 4 3 4 12 ይሆናል። ይህንን simplify ስናደርገው 1 over 3 ይሆናል መልሳችን ማለት ነው። ሰው እንደዚህ አይነት ጥያቄ ሲሆን ኢዝሊ ሪሌት በማድረግ መስራት እንችላለን። ኦኬ አሁን ወደ ስድስተኛ ጥያቄ መሄድ እንችላለን። ኦኬ question number 6 ላይ ደርሰናል። question number 6 ደግሞ ምንድነው የሚለው? limit of x square over sec x minus 1 as x approach 0 ነው የሚለው። እዚህ ጋር sec x trigonometry ነው። ስለዚህ ይሄኛውን as x approach 0 ምን ይሆናል ነው የሚለው።
ሴክ 0 1 ነው 1 ማይነስ 1 0 ነው። እዚህ ጋርም 0 ስኩዌር 0 ነው። ሶ 0 ኦቨር 0 ጥያቄ ነው ማለት ነው። አገን እንደምታውቁት ሴክ ኤክስ ማለት 1 ኦቨር ኮስ ኤክስ ነው። ሶ እዚህ ጋር ይህንን ብጽፈው ምን ይሆናል ማለት ነው? ሴክ ኤክስ ማይነስ 1ን ብቻ ብጽፈው ምን ይሆናል? 1 ኦቨር ኮስ ኤክስ ማይነስ 1 ኦቨር 1 1 ማለት 1 ኦቨር 1 አድርጌ ጽፌው። ሶ እዚህ ጋር የሁለቱን የጋራ ኮሴክስን ወስጄ የሁለቱን የጋራ ኮሴክስን ወስጄ ኮሴክስ ካፈለ ኮሴክስ 1 1 ታይምስ 1 1 ማይነስ ኮሴክስ ካፈለ 1 ኮሴክስ ኮሴክስ ታይምስ 1 ኮሴክስ። ሶ እዚህ ጋር ሴክ ኤክስ ማይነስ 1 1 ማይነስ ኮሴክስ ኦቨር ኮሴክስ ይሆናል ማለት ነው። ኮሴክስ የሁለቱም አካፋይ ነው ኮሴክስ። ሶ ሴክ ኤክስ ማይነስ 1 1 ማይነስ ኮሴክስ ኦቨር ኮሴክስ ከሆነ እዚህ ጋር ስንከተው ምን ይሆናል ማለት ነው? እዚህ ጋር ስንከተው ሊሚት ኦፍ ኤክስ ስኩዌር ኦቨር እዚህ ጋር በሴክ ኤክስ ማይነስ 1 ፋንታ በሴክ ኤክስ ማይነስ 1 ፋንታ ይህን እንዳለ ስንከተው 1 ማይነስ ኮሴክስ ኦቨር ኮሴክስ ይሆናል ማለት ነው። ሶ ኮሴክስ ላይ ሄዶ ይባዛል እንደምታውቁት። ሶ እዚህ ጋር ምን ይሆናል ማለት ነው? ኤክስ ስኩዌር ታይምስ ኮሴክስ ኦቨር 1 ማይነስ ኮሴክስ ይሆናል። ከዚህ በኋላ ይህኛውን ቅድም በተጠቀምነው ተርም በኮንጁጌቱ በዋን ፕላስ ኮሴክስ ብናባዛው ምን ይሆንልናል? እዚህ ጋር እየታያችሁ ነው ብዬ አስባለሁ። ሶ በዋን ማይነስ ኮሴክስ ፋንታም ዋን ፕላስ ኮሴክስ በዋን ፕላስ ኮሴክስ ባባዛው የለኛውንም በዋን ፕላስ ኮሴክስ ማባዛት አለብኝ ኦቪየስሊ። ሶ ምን ይሆናል ማለት ነው? ከላይ ያለው ኤክስ ስኩዌር ኮሴክስ ታይምስ ዋን ፕላስ ኮሴክስ ይሆናል። ከታች ደግሞ 1 ማይነስ ኮሴክስ ታይምስ 1 ፕላስ ኮሴክስ ማለት ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ነው። ሶ ኤ 1 ስኩዌር 1 ነው። 1 ማይነስ ኮስ ስኩዌር ኤክስ ይሆናል ማለት ነው። 1 ማይነስ ኮስ ስኩዌር ኤክስ ደግሞ ከትሪግኖሜትሪ ሳይን ስኩዌር ኤክስ ነው። ምክንያቱም ሳይን ስኩዌር ኤክስ ፕላስ ኮስ ስኩዌር ኤክስ 1 ነው። ሶ 1 ማይነስ ኮስ ስኩዌር ኤክስ ስለሚመጣ ይሄ ሳይን ስኩዌር ኤክስ ይሆናል ማለት ነው። ከዚህ በኋላ አስ ኤክስ አፕሮች የተሰጠን ሊሚት አስ ኤክስ አፕሮች 0 ነው የተሰጠን እዚህ ጋር ጥያቄው ላይ ያለ። ሶ ሊሚት ኦፍ ኤክስ ስኩዌር ከሊሚት ህግ ሊሚት ኦፍ ኤክስ ስኩዌር ኦቨር ሳይን ስኩዌር ኤክስ አስ ኤክስ አፕሮች 0 1 ነው። ሊሚት ኦፍ ኤክስ ስኩዌር ኦቨር ሳይን ስኩዌር ኤክስ ወይም ደግሞ ሊሚት ኤክስ ኦቨር ሳይን ኤክስ ሊሚት ሳይን ኤክስ ኦቨር ኤክስ እዚህ ጋር በጽፋት ሊሚት ሳይን ኤክስ ኦቨር ኤክስ አስ ኤክስ አፕሮች 0 ኦልዌይስ 1 ነው። ሶ ይሄ ማለት ኤክስ ታይምስ ኤክስ ነው። ይሄም ሳይን ኤክስ ታይምስ ሳይን ኤክስ ነው። ሶ ኤክስ ኦቨር ሳይን ኤክሱ 1 ይሆናል። አንደኛው ኤክስ ታይምስ ኤክስ ኦቨር ሳይን ኤክሱም 1 ይሆናል። ወይም በሌላ አባባል ሊሚት ኦፍ ሳይን ስኩዌር ኤክስ ኦቨር ኤክስ ስኩዌር ቢገለበጥም ችግር የለውም። ሊሚት አስ ኤክስ አፕሮች ዜሮም ዋን ነው። ኪዩብም እየሆነ ከሄደ አንድ አይነት ነው። ሶ ሊሚት ሳይን ኤክስ ኦቨር ኤክስ ኢዝ ኳል ቱ ዋን ነው። እዚህ ጋም ሊሚት ሳይን ስኩዌር ኤክስ ኦቨር ኤክስ ስኩዌር ዋን ነው። ሊሚት ኤክስ ስኩዌር ኦቨር ሳይን ስኩዌር ኤክስ ቢሆን ቢገለበጥም ዋን ነው። ሶ እዚህ ጋ ኤክስ ስኩዌር ኦቨር ሳይን ስኩዌር ኤክስ የሚለው ዋን ይሆናል ማለት ነው። ደሪስት ላሉት ደግሞ ሊሚታቸውን ስሰራ ጀስት ኤክስ ምን ማስገባት ነው? ዜሮ ማስገባት ነው። ኮስ ዜሮ ዋን ይሆናል። እዚህ ጋር ኮስ ዜሮ ዋን ይሆናል። በቅንፍ እዚህ ጋር ዋን አለን። ፕላስ አጌን ኮስ ዜሮ እዚህ ጋር ዋን ይሆናል። ሶ ዋን ፕላስ ዋን ቱ ይሆናል ማለት ነው። ስለዚህ መልሳችን የዚህ ጥያቄ መልስ ማን ነው? ቱ ነው ማለት ነው። ጀስት ያደረግነው ምንድን ነው? ሴክ ኤክስ ማይነስ ዋን በሚለው ፋንታ ሴክ ኤክስ ማይነስ ዋንን ስንሰራው ሴክ ኤክስ ዋን ኦቨር ኮስ ኤክስ ሆነ። ማይነስ ዋን አለ። ስለዚህ የጋራ ኮሴክስን ወሰድን። ከዛ በኋላ ኮሴክስ ለኮሴክስ ተካፍሎ አንድ ሆነ። አንድ ጊዜ አንድ አንድ ማለቶ ኮሴክስ ለአንድ ተካፍሎ ኮሴክስ ሆነ። ኮሴክስ ታይምስ ዋን ኮሴክስ ሰው ዋን ማይነስ ኮሴክስ ኦቨር ኮሴክስ በሴክ ኤክስ ማይነስ ዋን ፋንታ ከተት ነው ማለት ነው። ሶ እዚህ ጋ በኤክስ ስኩዌር እንዳለ ነው። ሴክ ኤክስ ማይነስ ዋን በሚለው ፋንታ እዚህ ጋ ያገኘነውን ቫሊዩ እዚህ ጋ ከተት ነው ማለት ነው። ሶ እዚህ ጋ ለፍራክሽን ስናካፍል ተገልብጦ ይባዛል። ሶ ኮሴክስ ለሄዳ ትባዛለች። ሶ ኤክስ ስኩዌር ታይምስ ኮሴክስ መጣ ኦቨር ደግሞ 1 ማይነስ ኮሴክስ ሆነ ማለት ነው። ከዛ በኋላ ይሄንን በፕላሱ አባዛ ነው 1 ፕላስ ኮሴክስ የታችኛውን ካባዛን የላይኛውንም አባዛት አለብን። ሶ 1 ማይነስ ኮሴክስ ታይምስ 1 ፕላስ ኮሴክስ ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ስለሚሆን ኤ ስኩዌር ማይነስ ቢ ስኩዌር ይሆናል። 1 ማይነስ ኮስ ስኩዌር ኤክስ ይሆናል። ያ ደግሞ ከትሪግኖሜትሪ ህግ ሳይን ስኩዌር ኤክስ ይሆናል። ከዛ ከላይ ያለው ኤክስ ስኩዌር ኮሴክስ ታይምስ 1 ፕላስ ኮሴክስ ይሆናል። ከዛ ሊሚት ኦፍ ኤክስ ስኩዌር ኦቨር ሳይን ስኩዌር ኤክስ እዚህ ጋር እንዳሳየዋችሁ ቢገለበጥም ደሴም ነው ብያችኋለሁ 1 ይሆናል። ይሄ ዋን ከሆነልን እዚህ ጋር በኮሴክስ ፋንታ ጀስት አሴክስ አፕሮች ዜሮን መክተት ነው ማለት ነው። ኮስ ዜሮ ዋን ይሆናል። ዋን ፕላስ ኮስ ዜሮም እዚህ ጋር ዋን ይሆናል። ዋን ፕላስ ዋን ቱ ይሆናል። ስድስተኛው ጥያቄ ያለቀ ማለት ነው። ኤኒ ቮይስ ከኋላ የሚረብሽ ካለ እንግዲህ ቅርታ ጠይቃለሁ። የምቀርጽበት ቦታ ላይ
አውትዶር ስለሆነ አንዳንድ ድምጾች ይገባሉ። ለሱ አስቀድሜ ይቅርታ ጠይቃለሁ። ወደ ኩዌሽን ነምበር 7 እንሄዳለን አሁን። ኦኬ፣ ኩዌሽን ነምበር 7 ላይ ደርሰናል። ኩዌሽን ነምበር 7 ደግሞ ምንድነው የሚለው? limit 2x square plus x as x approaches 2x square plus x over sin x as x approaches 0 ነው የሚለው። ይሄን ለመስራት just sin x-ን ለሁለቱም መከፋፈል ነው። በጣም ቀላል ጥያቄ ነው። ይሄ ምንድነው የሚሆነው? limit of 2x square over sin x as x approaches 0 plus limit of x over sin x as x approach 0 ማድረግ እንቻለን ማለት ነው። ሶ እዚህ ጋር 2x square ማለት 2x times x ነው። ሶ limit 2x times x over sin x as x approach 0 ይሆንና ፕላስ እዚህ ጋር ደግሞ limit x over sin x as x approach 0 ይሆናል ማለት ነው። ሶ እዚህ ጋር ቀደም እንዳወራ ነው limit of x over sin x 1 ነው። ይሄ 1 this part 1 ነው። x over sin x የሚለው this part 1 ነው። በx ፋንታ 0 ስንከት ግን 2 times 0 0 0 times 1 0 ሆነ። this part 0 ሆነ። ፕላስ እዚህ ጋር limit of x over sin x exactly 1 ነው። ሶ 0 plus 1 ይመጣል። ስለዚህ 1 ይመጣልናል ማለት ነው። ሶ የዚህ ጥያቄ መልስ 1 ነው። አሁን ወደ 8ኛው ጥያቄ ወይም ወደ h i think እንሄዳለን። ኦኬ ጋይስ ተመልሼ መጥቻለሁ። ኩዌሽን ነምበር 8 ላይ ደርሻለሁ። ምን እንደሚለው ኩዌሽን ነምበር 8 limit of x square ከዛ times 1 plus cot square sin x በቅንፋላ as x approach 0 cot ማለት cos over cos ነው። ሶ cos over sin ነው። ሶ ይሄንን cos square sin x over sin square sin x ብለን እንክተተው። እዚህ ጋር ምን አለን? x square እዚህ ጋር አለን፣ x square እዚህ ጋር አለን፣ 1 እዚህ ጋር አለን plus cot square በትሎን ቀደም እንደነገርኳችሁ cos square sin x over sin square sin x ማለት እንችላለን። ሶ እዚህ ጋር የጋራ sin square sin x ቦስድ x square አለችኝ። x square into የሁለቱ የጋራ sin square sin x ወሰርኩኝ። sin square sin x ወሰርኩኝ። sin square sin x divided by 1 sin square sin x ነው። sin square sin x multiplied by 1 sin square sin x ይሆናል። ስለዚህ plus እዚህ ጋር ደግሞ sin square sin x divided by sin square sin x 1 ነው። 1 times cos square sin x cos square sin x ይሆናል። ሶ እዚህ ጋር sin square of any theta plus cos square of any theta 1 ነው ብያቸዋለሁ። ስለዚህ ምን ይቀራልናል? ከላይ x square ይቀራል። ለምን? x square times 1 x square ስለሆነ over sin square sin x ሆነ ማለት ነው። ይሄንን አሁን ብንበትነው ምንድነው የሚሆንልን? ይሄንን እዚህ ጋር ብንበትነው x square ማለት x times x ነው over sin square sin x ደግሞ ማለት sin sin x times sin sin x ነው። ሶ እዚህ ጋር ይሄንን በ3 ብናባዛው እዚህ ጋር ይሄንን በ3 ብናባዛው 9 ዲኖሚኔተሩ ላይ በ9 አባስተናል ማለት ነው። ስለዚህ ዲኖሚኔተሩ ላይም በ9 ይባዛል። እንደምታውቁት limit of ይሄ sam theta sin x ን y ብንለው limit of y over sin y 1 ነው አይደል? limit of sin y over y limit of y over sin y 1 ነው አይደል? ቀደም ያልነው ህግ ተዲላችኋል አይደል? limit of እዚህ ጋር በጽፈው limit of sin theta over theta as theta approach 0 as theta approach 0 1 ነው። እንደገና limit of theta over sin thetaም ቢሆን as theta approach 0 1 ነው። ሶ እዚህ ጋር ይሄንን y ካልኩት limit of y over sin y ሆነ ማለት ነው። limit of y over sin y ሆነ ማለት ነው። 1 ነው ማለት ነው። የዚህኛው 1 ነው ማለት ነው። እዚህ ጋርም sin x over sin sin x የሚለውም the same ነው 1 ነው ማለት ነው። ሶ 1 times 1 over 9 ነው የሚሆነው። ስለዚህ ምን ይሆናል ማለት ነው? 1 over 9 ይሆናል ማለት ነው። ምንድነው ያደረኩት? just እዚህ ጋር revise ባደርጋት የጋራ sin square sin x ወሰርኩኝ። sin square sin x-ን distribute አረጋው። sin square sin ማለት sin square sin x divided by 1 sin square sin x multiplied by 1 ይሄን ይመጣል። ይሄ ለዚህ ተካፍሎ ደግሞ ለዚህ ሲባዛ ይሄን ይሆናል። sin square of any angle plus cos square of cos square of any angle 1 ነው። trigonometry concept ማለት ነው። so 1 times x square x square ሆነ። sin square sin x አለኝ። x squared x times x ብዬ በተንኩት x times x 3 እና 3 ሳላስገባ ማለት ነው። sin square sin x ማለት ደግሞ sin sin x times sin sin x ነው። so ይሄንን by 3 times 3 ወይም by 9 ካባዛውት የታችኛውም obviously በ9 መባዛት አለበት። so limit of እዚህ ጋር limit of as x approach 0 እዚህ ጋር ያለውን limit ሳስገባው ማለት ነው limit of sin x ን y ብትሉት y over sin y
ምክንያቱም ስሬ ኤክስ ዋይ ስላል ነው ማለት ነው። ሊሚት ኦፍ ቴታ ኦቨር ሳይን ቴታ ሊሚት ኦፍ ዋይ ኦቨር ሳይን ዋይ 1 ነው። ተሰም ይሄም 1 ነው። ሶ 1 ታይምስ 1 1 ነው። ኦቨር 9 አለችን 1 ኦቨር 9 ይሆናል ማለት ነው። ሶ አሁን ወደ 9ኛው ጥያቄ እንሄዳለን ማለት ነው። አብራችሁን ሁኑ። ኦኬ ጋይስ ኳስቸን ነምበር 9 ላይ ደርሰናል። ሊሚት ኦፍ ሳይን ኪዩብ ኤክስ ፕላስ ሳይን ኤክስ ኮስ ስኩዌር ኤክስ ኦቨር ኤክስ ማይነስ ፓይ አስ ኤክስ አፕሮች ፓይ ነው የሚለው። ኦብቪየስሊ ሳይን ኪዩብ ኤክስ ማለት ሳይን ኤክስ ታይም ሳይን ኤክስ ታይም ታይም ሳይን ኤክስ ሶስቴ ነው። ኮስ ስኩዌር ኤክስ ደግሞ ማለት ሁለቴ ኮስ ኤክስ ማባዛት ነው። ኦኬ ናው ፓይን ብንከት እዚህ ጋር ሳይን ፓይ 0 ነው የሚሆነው፣ እዚህ ጋርም ሳይን ፓይ 0 ነው የሚሆነው። 0 ፕላስ 0 ይሄ የላይኛው ኒውሜሬተሩ 0 ነው። ኦቨር ፓይ ማይነስ ፓይ አጌን 0 ነው። 0 ኦቨር 0 ጥያቄ ነው ማለት ነው አጌን ይሄም። ስለዚህ ይሄን ምን እናርገው ሳይን ኤክስን የጋራ ስናወጣ ምን ይሆናል? እዚህ ጋር ሳይን ኤክስን የጋራ ሳወጣ እዚህ ጋር ሳይን ኤክስ ኢንቱ ከሳይን ኪዩብ ኤክስ ላይ ሳይን ኤክስ ይወጣለት ሳይን ስኩዌር ኤክስ ይቀራል። ፕላስ እዚህ ጋር ሳይን ኤክስ ስለወጣ ምን ይቀራል ማለት ነው ኮስ ስኩዌር ኤክስ ይቀራል። ኦቨር ኤክስ ማይነስ ፓይ ቀረኝ ማለት ነው። ሳይን ስኩዌር ኤክስ ፕላስ ኮስ ስኩዌር ኤክስ አጌን ማን ነው? 1 ነው። ሶ ይሄ ምን ሆነ ማለት ነው ሊሚት ኦፍ ሳይን ኤክስ which is this one over x minus pi as x approach pi ሆነ ማለት ነው። now እዚህ ጋር y in x minus pi ካልኩት y in x minus pi ካልኩት x ምን ይሆናል? pi ነው ደግሞ ስናመጣው y plus pi ይሆናል። so as x approach pi y ወዴት ነው approach የሚያደርገው? ወደ 0 ነው። ምክንያቱም x pi ከሆነ pi minus pi 0 ስለሚሆን። ስለዚህ ነገር ሪራይት ሳደርገው ምን ይሆናል? limit of sin በx ፋንታ ማን ነው የሚገባው? y plus pi ይሆናል። y plus pi ይሆናል over x minus pi እንደሞ ማናልኩት y አልኩት እዚህ ጋር x መሆኑ ቀርቶ y approach ወዴት? ወደ 0 ይሆናል ማለት ነው። so as x approach into pi y ስላልኩት x minus pi እንዳለ y ደግሞ ወደ 0 approach ያደርጋል። በሳይን ንግ ደግሞ ሳይን y plus sin pi ማለት የሁለት አንግሎች የተደመሩበት ሳይን ቴታውስ ምን እንደሆነ sin of this times cos of this plus cos of this times sin of this ይሆናል። ሶ ምን ይሆናል ይሄ? sin y cos pi plus sin y cos pi ከሆነ plus ብሎ ደግሞ ነው cos y sin pi ይሆናል ማለት ነው። cos pi sin y ይሆናል። cos y sin pi ይሆናል። I'm sorry cos y sin ደግሞ pi ይሆናል ማለት ነው። over ምን ይሆናል? over y ይሆናል። so ይሄ ነገር as y approach 0 sin pi 0 ስለሆነ ይሄ ነገር 0 ነው sin pi 0 ስለሆነ። ስለዚህ ምን ይሆናል እዚህ ጋር ስጽፈው is equal to cos pi negative 1 ነው negative of sin y over y ይሆናል። እዚህ ጋር ምን ያደርኩት sin pi 0 ነው 0 times cos y whatever it is 0 times anything 0 ስለሚሆን ይሄን አጠፋሁት። እዚህ ጋር ደግሞ cos pi negative 1 ነው second quadrant ላይ ስለሆነ negative of sin y over y መጣ ማለት ነው። so limit of this limit of this as y approach 0 እንደምታውቁት sin y over y as y approach 0 ስንት ነው? 1 ነው። እዚህ ጋር ግን ኔጌቲቭ ሳይን ስላለ ምን ይሆናል ማለት ነው? ኔጌቲቭ 1 ይሆናል ማለት ነው። so ምንድነው ያደረኩት እዚህ ጋር ከደረስኩ በኋላ sin x ነው ጋር አወጣው sin square x plus cos square x ሆነልን እሱን 1 ነው አለን። so sin x over x minus pi ቀረኝ ማለት ነው። x minus pi x minus pi y አልኩት x minus pi y ከሆነ pi ነው ወደዚህ ሳመጣው x is equal to y plus pi ይሆናል። as x approach y y ደግሞ ወደ as x approach to pi x ወደ pi ሳይድ y ወደ 0 ይሄዳል አይደለ? ስለዚህ y ወደ 0 ይሄዳል ማለት ነው። እዚህ ጋር በx ፋንታ y plus pi ይሆናል x y plus pi ስለሆነ ማለት ነው። እዚህ ጋርም x minus pi እንዳለ y ብለናል። so ይሄ ደግሞ በsin hg sin y ሁለት አንግሎች የሚደመሩ ከሆነ sin y cos pi plus cos y sin pi ይሆናል። sin pi ግን 0 ነው። so ይሄ ነገር 0 times anything 0 ስለሆነ cancel out ሆነ። እዚህ ጋር cos pi negative ነው ከዛ sin y over y ነው። so limit of this as y approach 0 sin y over y 1 ስለሆነ በnegative ሲባዛ negative 1 ይሆናል ማለት ነው። so የ9ኛው ጥያቄ መልሱ negative 1 ነው ማለት ነው። የ10ኛው ጥያቄ እንይ። okay 10ኛው ጥያቄ ላይ ደርሰናል። 10ኛው ጥያቄ ምን እንደሚለው limit of 2 plus sin square x over x square as x approach infinity ነው የሚለው። ይሄ ቀላል ጥያቄ ነው። just x square ለሁለቱ መከፈል ነው የሚጠበቅብን። ስለዚህ ምን ይሆናል እዚህ ጋር is equal to limit of እዚህ ጋር 2 over x square ይሆናል as x approach infinity ማለት ነው። plus እዚህ ጋርም ደግሞ ምን ይሆናል limit of sin square x ይሄኛው ማለት ነው
over x square as x approach to infinity ሆነ ማለት ነው። ሶ እዚህ ጋር x ሁለትን ለኢንፋይናይት ለሆነ በጣም ቁጥሩ እየጨመረ በሄደ ቁጥር አፕሮች የሚያደርገው ወይም ሊሚቱ ወደ 0 ነው የሚሄደው። ኦብቪየስሊ ሁለትን ለ100 ስናካፍልና ሁለት ለ1000 ስናካፍል ቁጥሩ እየቀነሰ ሄዶ ወደ 0 አፕሮች ያደርጋል። ሶ ይሄኛው 0 ነው ማለት ነው። እዚህ ጋር ሊሚት ኦፍ ሳይን ስኩዌር x እንደምታውቁት ሳይን x ኔጌቲቭ 1 ኢዝ ሌስ ዛን ኦር ኢኳል ቱ ሳይን ቴታ ሌስ ዛን ኦር ኢኳል ቱ 1 ነው። ሳይን ቴታ ቫልዩ በኔጌቲቭ 1 እና በ1 መካከል ነው። So the square of ደግሞ the number ግዴታ the square sin square theta ደግሞ 0 less than or equal to sin square theta less than or equal to 1 ነው። So sin square theta ደግሞ በ0 እና በ1 መካከል ነው ምክንያቱም square ስለሚሆን ማለት ነው። negative numbers በሙሉ square ስለሚሆን ነው። So sin square theta we know that it's between 0 and 1 ያንን ቁጥር ለኢንፋይናይት ለሆነ ቁጥር ነው የምናካፍለው። So 0 ለኢንፋይናይት ለሆነ ቁጥር ስናካፍለው ምንንም ነገር ወደ 0 ነው አፕሮች የሚያደርገው again። ሶ እዚህ ጋር ምን እንደሚሆነው ይሄ ነገር ምን እንደሚሆነው ማለት ነው 0 ነው የሚሆነው። ሶ 0 + 0 = 0 ነው የሚሆነው። በሌላ አባባል እዚህ ጋር 2 + sin² x between 2 and 3 ነው ያለው። 2 + sin² x እንዳለ ብንወስደው ይሄ 2 + sin² x is less than or equal to እዚህ ጋር ወስደው 2 + sin² x እንዳለ ምን ይሆናል? በሚኒመሙ 2 is less than or equal to 2 + sin² x less than or equal to ደግሞ 3 ይሆናል። ይሄ ነገር ሚኒመም የሚሆነው 0 ሲሆን ነው ምክንያቱም ስኩዌር ነምበር ስለሆነ ቀደም እንደነገርኳችሁ ፖዚቲቭ ነምበር ነው የሚሆኑት በሙሉ ማለት ነው። ሶ ሚኒመሙ ግን 0 ላይ ሚኒመም ይሆናል። ሶ 2 + 0 2 ሚኒመሙ ነው። 2 + sin² x ደግሞ አለ ከዛ በኋላ ደግሞ ማክሲመም 1 ነው የሚሆነው 1 ስኩዌር 1 ስለሆነ ማለት ነው። sin x ማክሲመሙ ፒኩ 1 ነው ስኩዌርም ሲሆን አገን 1 ነው። ሶ 2 + 1 3 between 2 and 3 ያለ ነው ማለት ነው። ያን ነገር ኢንፋይናይት ለሆነ ቁጥር ስናካፍለው ሁለቱንም ሆነ ሶስቱንም ስናካፍለው 0 ነው። ሶ በ0 እና በ0 መካከለ ያለ ሊሚት ነው የተጠየቀ ነው ማለት ነው። ሶ አገን እሱ ስንት ነው የሚሆነው 0 ነው የሚሆነው ማለት ነው።